የዓለም ፖለቲካ ኒውዮርክና ብራሰልስ ላይ ይሰራል ይባላል የተባበሩት መንግስታት ድርጅትና የአውሮፓ ህብረት ዋና መቀመጫ የሆኑት የአሜሪካዋ ኒውዮርክና የቤልጅየሟ ብራሰልስ የዓለም ፖለቲካ ኢኮኖሚ ሁሉ የስበት ማዕከል ተደርገው ይቆጠራሉ ሀገራት ወደ እነዚሁ ተቋማት የሚሰዷቸው ዲፕሎማቶችም ይህንኑ የተቋማቱን ውስብስብ ባህሪ የሥራ ባህልና ሌላውንም የተረዱ መሆን እንዳለባቸው ይነገራል ለ14 ዓመታት ገደማ በኒውዮርክና ብራሰልስ በዲፕሎማትነት በአጠቃላይ በዲፕሎማሲ ስራው ግማሽ ምዕት ዓመት ለተጠጋ ጊዜ ኢትዮጵያን ያገለገሉት አምባሳደር ጥሩነ ዜናም ይህንኑ ያስረዳሉ አምባሳደር ጥሩነ ከሰሞኑ የዲፕሎማሲ ፋና የሚል መጠሪያ የተሰጠው የኢትዮጵያን የዲፕሎማሲ ጉዞና እሳቸው በግል ያሳለፉትን መንገድ የያዘ መጽሐፍ ለንባብ አብቅተዋል ከኮንታ እስከ ጅማ አሰላና አዲስ አበባ ከአዲስ አበባ እስከ ኒውዮርክ ብራሰልስ ና ሌሎችም ሀገሮች መጽሐፉ ያካልላል በዲፕሎማትነት ያለፉበትን መንገድ ይዘረዝራል እኛም መጽሐፉን መነሻ አድርገን ጥያቄዎችን ይዘን ከመኖሪያ ቤታቸው ተገኝተናል አምባሳደር ጥሩነህ በዚሁ መጽሐፋቸው ኢትዮጵያ በክፉ ጊዜ ከጎኗ የቆሙ በፈለገቻቸው ጊዜ ጀርባቸውን የሰጧት ወዳጅና ጠላት የሆኑባት ሀገሮች አሉ ብዙዎቻችን ግን ዛሬም ይህንን በቀጡ ለይተን አናውቅም ሲሉ ያስረዳሉ ይህ ምን ለማለት ይሆን አገሮች የራሳቸው ጥቅም እስከተጠበቀ ድረስ ብቻ ነው በጎናችን የሚቆሙት እንጂ የራሳቸው ጥቅም ከሌላ ወገን አገኛለሁ ካለ ጥለው ነው ይህንን መተው አለብን በተለይ እኔ ዲፕሎማሲ በሰራሁበት ወቅት አሜሪካኖቹ ሁልጊዜ በጎናችን ነው አሜሪካኖቹ አሉ አሜሪካኖቹ እያሉ ኢትዮጵያ አትከፋፈልም አሜሪካኖቹ አሉ ኢትዮጵያ እንዲ ያብተዋል ይሄ ጥሩ አይደለም የነሱ ሀገር አይደለም ይሄ የኛ ሀገር ነው እኛ እስከጠቀምን ድረስ እኛን ይረዱናል እንጂ እኛ እስካልጠቀምን ድረስ አይረዱንም። ምሳሌ አሜሪካን በጎናችን አለ የሚለው ትርክት ምናልባት ሌላው ህዝብ ያንን ሰምቶ እንዲፈራ መንግስት የፈጠረው የውሸት ትርክትም ሊሆን ይችላል አላቅ እና ምራባቦቹ መካከል ሁሉም መጥፎ አይደሉም ዝም ብሎ እንደዚህ በጥቅል እክሌ እንደዚህ ነው እክሌ እንዲህ ነው ከማለት ዝርዝር ሁኔታዎችን ለማወቅ መሞከር አለብን የዲፕሎማሲ ፋና የተሰኘው መጽሐፋቸው ሰፊውን ክፍል ኒውዮርክና ብራሰልስ ላይ አድርጓል በኒውዮርክ የተባበሩት መንግስታት ድርጅት ከዋናው ጉባኤውና ስብሰባው በበለጠ በውስጡ ባሉ የተለያዩ ኮሚቴዎች ውስጥ መሳተፍ በትጋት መከታተል እንደ ኢትዮጵያ ላሉ ሀገራት በጣም ወሳኝ እንደሆነ ያነሳሉ በተለይ ሁለተኛና አምስተኛ ስለሚባሉት ኮሚቴዎች ያስረዳሉ ጉባኤው እስኪ ድረስ ያለው ጊዜ በጣም ከፍተኛ ስራ የሚሰራበት ጊዜ ምክንያቱም ኮሚቴዎቹ አመቱን በሙሉ ይወያያሉ ለምሳሌ ሁለተኛ ኮሚቴ በኢኮኖሚ ጉዳይ ላይ ይወያ እኛ የህዳ ጫና አለበት ብድር እርዳታ እንዲሰጡን የምናድርገው ግፊት አለ ለእኛ የሚሰጠው እርዳታ በምን ሁኔታ መሆን አለበት የሚለው ተከራክረን የምንወስድበት ሁኔታ አለ ሰከንድ ኮሚቴ ኢኮኖሚ ጉዳይ እኔ እንደ ኢኮኖሚስት እዛ ላይ ነው ትኩረቴ መድብ እዛ ነው አምስተኛ ኮሚቴ ደግሞ ባጀት ይደለድላል ባጀት ሲደለድል ለእኛ በጣም ጠቃሚ የሚሆነው ለምንድን ነው ኢሲኤ ኢትዮጵያ ውስጥ ነው ያንን ባጀት የሚወስነው ነው አምስተኛ ኮሚቴ ነው ጉባኤው መጥቶ መሪዎቹ እናቀርባለ ቡራኬ ይሰጣሉ ግን ከዛ በፊት አንዳንድ ጉዳይ አመትም ውለትም መጣመድ ሊወስድ ይችላል ልክ እንደ ኒውዮርክ ሁሎ በብራሰልስ ያለው የዲፕሎማሲው ስራም ውስብስብ የሀገራትን ጥቅም ለማስከበር አመታትን የሚፈጅ አድካሚ ምልልስን የሚጠይቅ እንደሆነ ይናገራሉ ብራሰልስ ብዙ አገሮች የሚደራደሩበት ነው አፍሪካን ካሪቢያን ፓስፊክ አገሮች በአንድ ላይ ሆኖ አውሮፓ ህብረት በአንድ ላይ ሆኖ ንግዳቸውን እንዴት መነገድ እንዳለባቸው እርዳታ እንዴት ማግኘት እንዳለባቸው የፖለቲካ ሁኔታ እሱንም እንዴት ማስተናገድ እንዳለብን ሰብአዊ መብትና የመሳሰሉ ነገሮች የምንደራደርበት መድረክ ነው እሱም እንደተባበሩት መንግስታት አመታት የሚፈጅ ነው የሚቀጥል ነው የተሰጠንን ገንዘብ በምን ሁኔታ በስራ ላይ እያዋልን ነው ያለ ነው ካላዋል ነው ምን ችግሮች አሉ ለዛ ቅጣት አለ የተሰጠ ገንዘብም ሊቀር እሱ እሱን እንዴት እናስቀራለን የሚል አሁንም በጣም አድካሚ የሆነ ስራ ነው የሚሰራው በየሀገሩ ኢትዮጵያ ጥቅሟን የሚያስከብሩ ኤምባሲዎችን ከፍታ ዲፕሎማቶችን ትመድባለች በሁሉም ሀገር የሚመደቡ የኢትዮጵያ ወኪሎች የሚሄዱበትን ቦታ የሁለቱን ሀገራት የግንኙነት ታሪክ ባህል ሌላውንም በደንብ መረዳት አለባቸው ብለው የሚያነሱት አምባሳደር ጥሩነ እንደ ኒውዮርክና ብራሰልስ ያሉት ግን የበለጠ የተሟላ ሆኖ መቅረብን የሚፈልጉ ወሰብሰብ ያለ አሰራር ያለባቸው እንደሆነ ያስረዳሉ ትንሽ ልምድ ያለ ሰው ይጠቅማል በታችኛው ደረጃ አምባሳደር ማንንም ችግር የለም ምክንያቱም ተጽፎ የተሰጠውን ያነበር ይናገራል ቶሎም ሊገባው ይችላል አጠቃላይ ነገር ነገር ግን ቴክኒካል ነገር ለእንትን ለሚሰራ ሰው ዝም ብሎ ልምድ የሌለውን መልአክ አገርን ይጎዳል አምባሳደር ጥሩነ የዲፕሎማሲ ፋና በተሰኘው መጽሐፋቸው ሌሎች በርከት ያሉ ጉዳዮችንም በዝርዝር አንስተዋል በሀገር ደረጃ ለኢትዮጵያ በክፉ ቀን የደረሱላትን የማብራራታቸውን ያክል በግለሰብ ደረጃም ብዙዎቻችን ባናውቃቸውም ለኢትዮጵያ ውለታን የዋሉ ሰዎች አሉ ይላሉ በተለይ ዛሬ በህይወት የሌሉት የቀድሞው ሰባተኛው የተባበሩት መንግስታት ድርጅት ዋና ጸሐፊ ጋናዊው ኮፊ አናንን ያነሳሉ የኢትዮጵያና ኤርትራን ጦርነት ተከትሎ አሜሪካ ኢትዮጵያ ላይ ማዕቀብ ለመጣል የነበራትን የበረታ ፍላጎት ያስለወጡት እሳቸው ናቸው ሲሉ ይጠቅሷቸዋል የአሜሪካን መንግስት እምቢ ብሎ ነበረ በዛ ቡሽ ኮፊ አናን ይደውላል በሌላ ጉዳይ እሱ ደግሞ ሌላ ጉዳይ አለው እሱ ደግሞ በሱዳን ጉዳይ ዳርፎር ጉዳይ ላይ የተባበሩት መንግስታት ፒስኪፒንግ ፎርስ ቶሎ እንዲገባ ይፈልጋል ቡሽ ለምን አሜሪካኖቹ በሱዳን የነበረውን ሁኔታ የሚያስቡት ነጭ ቀላ ያለው እስላም አረብ ክርስቲያን ጥቁሮቹን እየፈጀ ነው በሚል ስለዚህ ጥቁር ኮከስ በጣም ነበረ ቡሽ ላይ ጫና ይፈጠረ ስለዚህ ቶሎ ብሎ ለዛ ፒስኪፒንግ ልኮ ለማቆም ይፈልጋል እኔ እኮ ልልክ ይችላለሁ ግን የእርስ አምባሳደር እኮ የኢትዮጵያ ና ኤርትራ ጉዳይ እንዲሶል ላድርግ ብልኮ እሱም እኮ እንቢ ብሎኛል አይተባበረኝ እሱ እኔ ለአምባሳደር የነግራሉ ይፈጽማል ይ አሁን ለወጠልን ቲት ፎርታት እኔ ይህንን አንተ ይህንን ብሎ በኤርትራና ኢትዮጵያ መካከል ያለውን ጉዳይ ኢትዮጵያን በሚረዳ ሁኔታ እሱ እየሄደበት መንገድ አሜሪካን እንዲትደግፍ አስደረገ በዚሁ የዲፕሎማሲ ፋና መጽሐፍ ውስጥ ከዚህ ውጭም ብዙ ክርክርና አዲስ እይታ ሊፈጥሩ የሚችሉ ታሪክ ባህል የግል እምነትና አስተሳሰባቸውን የተመለከቱ ሐሳቦችን አንስተውበታል አምባሳደር ጥሩነ መጽሐፉን ያሳተምኩት ከማንበብ ባለፈ የሐሳብ ፍትጊያና ንግግር በቀረቡት ነጥቦች ዙሪያ እንዲነሳ ከመፈለግ ነው ብለውናል